ከጥቅምት 10 2015 ዓ ም ጀምሮ እስካሁን ባለው አንድ ወር ጊዜ ውስጥ ከአዳማ እስከ ባለው አውራ ጎደና የሚንቀሳቀሱ አምስት የአገር አቋራጭ ከባድ መኪና አሽከርካሪዎች ታግተው ተወስደው ሶስቱ በሕይወት ስለመረኖሯቸው የተረጋገጠ ነገር የለም በመጪ ሁድ በሚጀመረው የ 222 የዓለም እግር ኳስ ዋንጫ አስተናጋጇ ሀገር ኳታር ቢራን ጨምሮ አልኮል መጠጦች በስታዲየሞችና በዙሪያቸው እንዳይሸጥ ወሰነች በጋዛ በሚገኝ አንድ የስደተኞች መኖሪያ ህንፃ በተነሳ እሳዳት አደጋ በልደት ቀን ድግስ ላይ የነበሩ 21 የአንድ ቤተሰብ አባላት አለቁ ከሟቾቹ ቢያንስ ሰባቱ ሕፃናት ናቸው ተብሏል በኢራን በተለያዩ ከተሞች በሺዎች የሚቆጠሩ ሰልፈኞች የተሳተፉበት ጸረ መንግስት ተቃውሞ ማገርሸቱን በርካቶች መገደላቸውንም ተዘገበም የጀርመን የዜና አገልግሎት ዴፒኤ እንደዘገበው በኢራን ትላንት ሐሙስ በሺዎች የሚቆጠሩ ተቃዋሚ ሰልፈኞች ወደ አደባባይ በመውጣት አምባገነን ባሉት የሀገራቸው መንግሥት ላይ ተቃውሟቸውን አሰምተዋል ዜና በዝርዝር ከጥቅምት 10 2015 ዓ ም ጀምሮ እስካሁን ባለው አንድ ወር ጊዜ ውስጥ ከአዳማ እስከ መታሐራ ባለው አውራ ጎዳና የሚንቀሳቀሱ አምስት የአገር አቋራጭ ከባድ መኪና አሽከርካሪዎች ታግተው ተወስደው ሰወሱ በሕይወት አለመገኘታቸው ተነገረ የኢትዮጵያ ከባድ መኪና አሽከርካሪዎች ማኅበር አመራር አባል አቶ ዳመነ ተሾመህ ለዶቸቨለ እንዳስታወቁት ታግተው ጫካ ከተወሰዱት አምስት ሹፌሮች መካከል ገንዘብ ከፍለው ይወጧሉ ብለዋል ይህንን እገታ የፈጸሙትን አካላት ማንነት እንዳልታወቁና መንግስትም የደረሰበት እንደማይመስላቸው ነግረውናል ነገር ዝግ ነው የኢትዮጵያ ንግድ ባንክ ግን ክፍት ነበር ቀድሞ ትቼ ነበር እሱን የታዘኩት አንሱ ነው ከጥቅምት አስር ጀምሮ እስካሁን ባለው ሰዓት ድረስ ከፍተኛ ችግር ነው ያለው ከአዳማ ጀምሮ እስከ መጣሀራ ባለው ቢያንስ ከዚህ አንድ በውስጥ ብቻ ወደ አምስት ሶፌሮች ታቅተው ጫካ ተወስዶ ከዛ መሀል ወደ በህይወት አልተገኙ ሌሎች ግን ያው የተወሰደ ገንዘብ ከፍ የወጡአሉ ማንነታቸው የታወቀ እንደሆኑ አላወቅንም መንግስትም የደረሰበት አይመስለንም እና በኮሪደሩ ላይ ከፍተኛ ችግር እየተፈጠረ ነው አሽከርካቢ እየተንገላታ ነው እንደ ድሮ ተንቀሳቅሶ አራት ሰዓት ተንቀሳቅሶ እንኳን ስራ መስራት አልቻለም በዋናነት አሁን ከአዳማ እስከ መተሀራ በምዕራቡ ለቅ አካባቢ የሚንቀሳቀሱ አሽከርካሪዎች ሉስ ያሉት ለምሳሌ ለምሳሌ ቲንሳ አካባቢ ላይ ሄደው የነበሩ አሽከርካሪዎቻችን ወደ ቤታቸው ለመግባት ከሀያ አንድ ቀን በላይ ፈጅቶባቸዋል የመንገዱ ችግር እየተፈጠረባቸው አሁን ለጊዜው በእነዚህ ቦታዎች ላይ ነው ከፍተኛ ስቃይ ውስጡ ነን እንቅስቃሴ ውስጥ ያለ ነው ለተፈጠረው ቴክኒካዊ ችግር ይቅርታ እንጠይቃለን እንግዲህ ማህበራቸው ከኢትዮጵያ ትራንስፖርት አሰሪዎች ኤጀንሲ እና ከኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ጋር ትላንት በችግሩና በመፍትሄዎቻቸው ዙሪያ መወያየቱን ሰለሙን ውጪ ከአዲስ አበባ ዘግበዋል በደቡብ ክልል ጉራጌ ዞን የወልቂጤ ከተማ ነዋሪዎች የስራ ማቆም አድማ መቱም በ21 ዓ ም በዞኑ ምክር ቤት የተጠየቀው በክልል የመደራጀት ጥያቄ ገቢራዊ ይሁን የሚለው ለአድማው መነሸነት በምክንያትነት ተጠቅሷል የሥራ ማቆምና በቤት ውስጥ የመቀመጥ አድማው ዛሬ ከማደዳው አንስቶ የተካሄደ ትላንት ሐሙስ በማኅበራዊ መገናኛ ዘዴዎች የአድማ ጥሪ መተላለፉን ተከትሎ ነው በአድማው በአንዳንድ የከተማ አካባቢዎች ጎማ ያቃጠሉ የነበር ወጣቶች ከጸጥታ አባላት ጋር ከፈጠሩት መጠነኛ ጭቅጭቅ በስተቀር ሂደቱ ሰላማዊ እንደነበር የከተማይቱ ነዋሪዎች ለዶችቨለ ተናግረዋል በከተማው ከኢትዮጵያ ንግድ ባንክ በስተቀር ሁሉም የመንግስትና የንግድ ድርጅቶች ዝግ ሆነ መዋላቸውንም ነዋሪዎቹ ተናግረዋል ሰዎች እየተቀየሩ ሲሄዱ መንገድ መዝጋት እና ጎማ ማቃጠል አይነት እንቅስቃሴ ብቻ ነው ያለው ነገር ዝግ ነው የኢትዮጵያ ንግድ ባንክ ግን ክፍት ነበር ቅድም ነበር እሱን እየታዘኩት ነው ንግድ ባንክ ማንም አገልግሎት ተጠቃሚ የለም ንግድ ባንክ ግን ክፍት ሆኖ አይቻለሁ ሌላ ምንም አይነት እንቅስቃሴ የለም ሁሉም ተቋማት ዝግ ናቸው ሁሉም ከዚ ሱቆች እስከ ትልልቅ ሆቴሎች አገልግሎት የሚሰጥ የለም ዝግ ነው የግሯጌ ዞን ምክር ቤት ነሐሴ አምስት ቀን 2014 ዓ ም ባካሄደው አስቸኳይ ጉባኤ ጉራቄ አምስት ዞኖችና አንድ ልዩ ወረዳን በማካተት የሚመሰረተው አዲስ ክልላዊ መንግስት አካል እንዲሆን የቀረበለትን ጥያቄ በአብላጫ ድምፅ ውድቅ ማድረጉ ይታወሳል ውሳኔውን ተከትሎ የዞኑ አስተዳዳሪን ጨምሮ በርካታ አመራሮች ከኃላፊነታቸው ሲነሱ ከፊሎቹ ለእስር መዳረጋቸውም የሚታወቅ ነው ዛሬ በዞኑ ዋና ከተማ ወልቂጤ የተካሄደው የስራ ማቆም እና ቤት ውስጥ የመቀመጥ አድማ የ25 ዓ ም ከገባ ወዲህ ለሶስተኛ ጊዜ ተጠራ ነው ሲል ሸዋንግዛ ወጋየው ከሐዋሳ ዘግቧል በጋዛ በሚገኝ አንድ የስደተኞች መኖሪያ ህንፃ በተነሳ የእሳት አደጋ በልደት ቀን ድግስ ላይ የነበሩ 21 የአንድ ቤተሰብ አባላት አለቁም ከሟቾቹ ቢያንስ ሰባቱ ህጻናት ናቸው ተብሏል። ሐማስ በሚያስተዳድረው የጋዛ ሰርጥ ባለሥልጣናት እንዳሉት የስደተኞች መጠለያ በነበረው ህንፃ ውስጥ በርካታ ጋዝ ተከማጭቶ ነበረ ይህም ለአደጋው መባባስ በምክንያትነት ቢጠቀስም የአደጋው መንስኤ ገና እየተጣራ ነው የቶጎጂ ቤተሰብ አባል የሆነው መሐመድ አብዱ ለአሶሽትድ ፕሬስ ሲናገር ቤተሰቡ የተሰባሰበው ለድልደት ቀንና የአንድ ጓደኛቸው ከግብፅ መመለስን አስመልክቶ ተሰባስበው ደስታቸውን ለመግለጽ ነበረ ይሁንና ደስታው ወደ ሐዘን ተቀይሯል የሚያሳዝነው ሐቁን ሊያስረዳን የሚችል አንድ ሰው በሕይወት አለመትረፉን ነው ብሏል ዛሬ በጋዛ በነበረው የጅምዓ ሶላት በሺዎች ተገኝተው ለሟቾች ጸሎት አድርጓል የፍልስጤም ፕሬዚዳንት መሐመድ አባስ በሀገሪቱ የዛሬ የአንድ ቀን ሐዘን አውጀዋል በዚህም መሠረት የሀገሪቱ ሰንደቅ ዓላማ ዝቅ ብሎ እንዲው ተደርጓል በጋዛ ሰሜን ምስራቅ አቅጣጫ እንደ ውራፓውያን አጣጠር በ1950 የተመሠረተው የጃባኒ የስደተኞች ጣቢያ የአረብ እስራኤል ጦርነት ከተጀመረበት ጊዜ አንስቶ ለ114 ስደተኞች በመጠለያነት እያገለገል እንደሚገኝ አሶሺትድ ፕሬስ ና የጀርመን የዜና አገልግሎት ዴፒኤ ዘግበዋል ይህ ዶይቸ ቨለ ነው በመጪ እሁድ በሚጀመረው የ222 የዓለም እግር ኳስ ዋንጫ አስተናጋጇ ሀገር ኳታር ቢራን ጨምሮ አልኮል መጠጦች በስታዲየሞችና በዙሪያቸው እንዳይሸጥ ወሰነች የዓለም እግር ኳስ ፌዴሬሽንን ጠቅሶ የጀርመን የዜና ወኪል እንደዘገበው በስታዲየሞቹ ምንም አይነት የአልኮል መጠጥ አይሸጥም የፊፋና የኳታር ባለሥልጣናት መክረው ደረሱበት በተባለው ስምምነት የአልኮል መጠጦች ከስታዲየም ውጪ ባሉ የፈንጠዚያ ቦታዎች ተብለው በተሰየሙ ቦታዎችና በሆቴሎች ብቻ ይሸጣሉ አልኮል አልባ የሆነ ቢራ ግን በስታዲየሙም ውስጥ ሊሸጥ ይችላል የቢራ አምራች ኩባንያዎች የውድድሩ ስፖንሰር ዋና አድራጊዎች እንደመሆናቸው ከዚህ ቀደም ከስታዲየሙ የፍተሻ ቦታና ቲኬት መሸጫ አካባቢ ቢራ እንዲሸጥ ስምምነት ላይ ተደርሰው ነበረ ስምምነቱ በምን ምክንያት እንደተቀየረ የተባለ ነገር የለም በኳታር በአጠቃላይ የአልኮል መጠጥ የማይሸጥ ሲሆን በውስን ቡና ቤቶችና ምግብ ቤቶች ግን ይፈቀዳል ሲል ዜናው አክለዋል ኳታር እሁድ ለሚጀመረው 22ተኛው የዓለም ዋንጫ የስታዲየም ግንባታና ዝግጅት 220 ቢሊዮን ዩሮ ወጪ ያደረገች ሲሆን ስድስት ቅንጡ ስታዲየሞችም ገንብታለች ከስታዲየሞቹ አንዱ 40 ተመልካች የሚይዝ ሲሆን ከ974 ኮንቴይነሮች የተሠራና ከጨዋታ በኋላ ይፈርሳል ተብሏል በኢራን በተለያዩ ከተሞች በሺዎች የሚቆጠሩ ሰልፈኞች የተሳተፉበት ጸረ መንግሥት ተቃውሞ ማገርሸቱን በርካቶች መገደላቸውን ተዘገበ የጀርመን የዜና አገልግሎት ዴፒኤን እንደዘገበው በኢራን ትላንት ሐሙስ በሺዎች የሚቆጠሩ ተቃዋሚ ሰልፈኞች ወደ አደባባይ በመውጣት አምባገነን ባሉት የሀገራቸው መንግሥት ላይ ተቃውሟቸውን አሰምተዋል ሪፖርቶች እንደሚያመለክቱት በደርዘን የሚቆጠሩ ከተሞች ላይ አዲስ ሱር ተቃውሞ ነበረ ተቃውሞውን ተከትሎ በበርካታ አካባቢዎች የኢንተርኔት አገልግሎት ተቋርጧል በዚህ ኃይልና አመጽ በቀላቀለህ የተባለለት ሰልፍ በርካታ ሰዎች እንደተገደሉም ተዘግቧል በቴህራን የሚገኙ የአይን እማኞች እንዳሉት በዋና ከተማዋ ያለ ፍርሃት አደባባይ የሚወጡ ተቃዋሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው በተለያዩ የሀገሪቱ ግዛት ያለው ሁኔታ የጦርነት ድባብ እንደተላበሰ ነዋሪዎቹ ለደፒ ተናግረዋል ተቃውሞው ያገረሸው በሀገሪቱ ያሉ የፖለቲካ አራማጆች ከማክሰኞ ጀምሮ እስከ ትላንት ሐሙስ በአገር አቀፍ ደረጃ ተቃውሞና አድማ እንዲደረግ ጥሪ በማቅረባቸው ነው ተብሏል ሰልፉ የተጠራው በ 219 በሀገሪቱ በተካሄደው ደም አፋሳሽ ተቃውሞ በርካቶች የሞቱትን የህዳር ወር ጭፍጨፋ ሰለባዎችን ለመዘከር ነው በኢራን ኩርዳዊት ማሻ አሚን በፍርድ ቤት ቅጥር ግቢ በደንብ አስከባሪዎች ተደብድባ መገደሏን ተከትሎ ካለፈው መስከረም 16 2022 ጀምሮ ደግሞ ኢራን ደማፋሳሽ የተቃውሞ ሰልፎች እያስተናገደች ነው ሲል የዜና አገልግሎቱ አስታውሰዋል ጀርመን ፈረንሳይና ስፔን በአውሮፓ ግዙፍ የተባለለት የመከላከያ የጦር አውሮፕላንን ለመገንባት የሚያስችል ቀጣይ ስምምነት ማድረጋቸው ተሰማም ፕሮጀክቱ 100 ቢሊዮን ዩሮ ይፈጃል ተብለዋል ስማቸውን መጥቀስ ያልፈለጉ ሁለት ምንጮች የነገሩኝ ብሎ ሮይተርስ እንደዘገበው አገራቱ ኤፍሲኤኤስ በተባለው የጦር አውሮፕላን ግንባታው ተስማምተው ወደ ቀጣዩ ምዕራፍ ተሸጋግረዋል ቢባልም ዝርዝሩ ግን ከመናገር ተቆጥባል አንድ ስማቸው ያልተጠቀሰ የጀርመን የመከላከያ ሚኒስቴር ቃል አቀባይ ግን ምንም የምነግራችው ነገር የለም ይሁን እንጂ በትክክለኛው መንገድ ላይ ነን ማለታቸውን ሮይተርስ ዘግበዋል ዜናውን ለማጠቃለል ዋና ዋናዎችን በድጋሚ ከጥቅምት 10 215 ዓ ም ጀምሮ እስካሁን ባለው አንድ ወር ጊዜ ውስጥ ከአዳማ እስከ ባለው አውራ ጎደና የሚንቀሳቀሱ አምስት የአገር አቋራጭ ከባድ መኪና አሽከርካሪዎች ታግተው ተወስደው ሦስቱ በሕይወት አለመገኘታቸው ተነገረ በመጪ ሁድ በሚጀምረው የ 222 የዓለም እግር ኳስ ዋንጫ አስተናጋጇ ሀገር ኳታር ቢራን ጨምሮ አልኮል መጠጦች በስታዲየሞችና በዙሪያቸው እንዳይሸጥ ወሰነች የዓለም እግር ኳስ ፌዴሬሽንን ጠቅሶ የጀርመን የዜና ወኪል እንደዘገበው በስታዲየሞቹና በዙሪያቸው ምንም አይነት የአልኮል መጠጥ አይሸጥም በጋዛ በሚገኝ አንድ የስደተኞች መኖሪያ ህንፃ በተነሳ የእሳት አደጋ በልደት ድቀን ድግስ ላይ የነበሩ 21 የአንድ ቤተሰብ አባላት አለቁም ከሟቾቹ ቢያንስ ሰባቱ ሕፃናት ናቸው በኢራን በተለያዩ ከተሞች በሺዎች የሚቆጠሩ ሰልፈኞች የተሳተፉበት ጸረ መንግሥት ተቃውሞ ማገርሸቱንና በርካቶች መገደላቸው ተዘገበ የጀርመን የዜና አገልግሎት ዲፒኤ እንደዘገበው በኢራን ትላንት ሐሙስ በሺዎች የሚቆጠሩ ተቃዋሚ ሰልፈኞች ወደ አደባባይ በመውጣት አምባገንደን ባሉት የሀገራቸው መንግስት ላይ ተቃውሟቸውን አሰምተዋል ዜናው በዚ በቃ